ሰላም ሰላም ውድ ቻናሌ ቤተሰቦች በባለፈው ቪዲዮ ላይ የሲሲካም ሰርቨር ፍሪ የምናገኝበትን ነገር አሳይቻችሁ ነበረ። አሁን ደግሞ በብዙዎቻችሁ ጥያቄ መሰረት ማሳያችሁ ያገኘነው ፍሪ ሲሲካም እንዴት ወደ ሪሲቨራችን በቀላሉ ማምላት እንችላለን የሚለው ነው። ተከታተሉኝ። በመጀመሪያም የመጀመሪያውን ቪዲዮ ላይ ያያችሁ ቻናሌ ውስጥ በመግባት ታገኙታላችሁ። ሰብስክራይብ ላይክ ሼር ማድረግ አትርሱ። አመሰግናለሁ። መጀመሪያ የምናደርገው እንደባለፈው እንዳሳያችሁ እንጠይቃለን ፍሪ ሲሲካማችንን። ከዛ በእንደዚህ አይነት መልኩ ያሳያችኋል። ቪዲዮ ጥራት ስለሌለው ነው ይቅርታ፣ ላይት ስላለው ብዙ ማያሳይ። አሁን ቀጥታ የምንሄደው ወደ አሞላሉ ነው። ቴስት ላይ ያረኩት ኦኬ ነው። ዩቲዩብ የሚያሳየን የሚከለከለ ኮፒራይት መብት ስላላቸው ነው። አሁን ቀጥታ የምናደርገው እኛ ቀጥታ የምናደርገው ወደ አሁን ማሳያችሁ በሱፐር ማክስ ነው F18። መጀመሪያ ወደ ሪሲቨራችን እንገባለን፣ ሜኑ እንሄዳለን። መጀመሪያ ግን በየደረጃቸው ቺማይፋ አንቴና እዚህ ጋር እንሰካለን። ከዛ ዋይፋይ ሆትስፖት አብርተን ወይ ደግሞ ዳታ እናበራና በስልካችን እናገናኛለን። ዋይፋይ የሌለን የምናገናኘው እዚህ ኔትወርክ እንገባለን። ከዛ ኔትወርክ ሲቲንግ፣ ከዛ በኋላ ዋየርለስ ሲቲንግ እንገባለን። ከዛ ሰርች አክሰስ ፖይንተር ይሄን ነካለን። አሁን ይሄ የኔ ነው፣ ይሄ የኔ ዋይፋይ ስለሆነ ከዚህ ጋር ኮኔክት አደርገዋለሁ። ልክ እቺ የእጅ ምልክት ትመጣለች አሁን በቢጫ ከለር፣ ይሄው አሁን መታለች። እሷን ልክ እንዳገኘን እንወጣና ሰርቨር ሲቲንግ፣ እዚህ ኔትወርክ ሲቲንግ የሚል ውስጥ ሆነ ሰርቨር ሲቲንግ የሚል አለ ሌላ ሲቲንግ፣ እሱን ኦኬ እንላለን። ሰርቨር ሲቲንግ ውስጥ ገባን። አሁን ቀጥታ የምናደርገው ምንድነው የተሰጠን ሲሲካም መጀመሪያ ሆስት የሚለውን የመጀመሪያው ላይ እዚህ አይፒ ኦር ዩአር ሊንክ የሚለው ላይ ማለት ነው እሱ ላይ እናስገባለን። ከዛ በኋላ ደግሞ ፖርት የሚለውን ደግሞ እዚህ ላይ እናስገባለን። ዩዘር ኔም የሚለውን እዚህኛው ላይ እናስገባለን። ፓስወርድ የሚለውን ደግሞ እዚህኛው ላይ ኦኬ እያልን እናስገባለን ማለት ነው። ከዛ መርሳት የሌለብን ነገር እዚህ ጋር ዲሴብል ከሆነ ሰርቨሩ አረንጓዴው እንደምታዩት ተጭነን ኢኔብል እናደርጋለን። ዲሴብል ካልሆነ ደግሞ ዲሴብል ለማድረግ ደግሞ አሁን ኢኔብል ስለሆነ ዲሴብል እናደርጋለን ማለት ነው። ዲሴብል የሚለውን ነክተን ያኔ አሁን ኢኔብል እንዲሆንልኝ ስለፈለኩ ምንም አልነካውም፣ እንደዛው ነው። እኔ ኦልሞስት አስገብቻለሁ ሰርቨሩን። አሁን ቀጣይ ምንድነው የምናደርገው? ይሄው ባይገናኝ ኖሮ ዲስኮኔክትድ ነበር የሚለው፣ አሁን ስለተገናኘልን እዚህ ጋር ኮኔክትድ ብሎኛል። ስለዚህ ምንድነው ማድረገው ነው? አሁን ቀጥታ ምንድነው ማድረገው? እወጣለሁ። ወጣው። ከዛ ይሄው ስፖርት 1 እንደምታዩት ስፖርት 1 ማለት ነው ሰርቶልኛል። ስፖርት 1 ሰርቶልኛል። ኔክስት ስፖርት 2 ፍሪ ሰርቨር ስለሆነ ያው ትንሽ ይቆራረጣል። ያው ስፖርት 2 እሺ፣ ስፖርት 3 ይሄው ስፖርት 3 ስፖርት 4 ያው እነዚህ ቻናሎች ማለት ነው። ስለዚህ ሁሉም ነገር ገብቶልናል። የኛ ስራ ምንድነው? እያማረጥን ነው። ያው ትንሽ ስክራች ሊኖረው ይችላል ግን መጠቀም እንችላለን።
ላይክ ሼር ሰብስክራይብ ማድረግ አትርሱ። በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። በተጨማሪ ስለ ዲሽ ምሰራላችሁ ነገር ካለ እንትን በሉልኝ፣ በኮሜንት ጻፉልኝ። እንትን እላችኋለሁ። የምትፈልጉትን ነገር ምሰራላችሁ ይሆናል ማለት ነው። አመሰግናለሁ። ፕሊዝ ሼር አትርሱ። የሚሰራ ሰው ማመስገን ግድ ነው። ያው እንደምታዩት ሁሉም እያማረጥን ፕሪሚየር ሊጎችንም ምንም ውድድር ሳያመልጠን ሱፐር ስፖርት ለምን ዲኤስቲቪ